ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረቦች፣ ቱቶሪያላችንን በመቀጠል ዛሬ የምናየው እንዴት አድርገን ሲክ ባርን እንደምንጠቀም ይሆናል። ባለፈው ቱቶሪያላችን የከፈትነውን ፕሮጀክት በመቀጠል ዛሬ ሲክ ባር ኮንትሮል አክቲቪቲ ሜል ላይ አድ እናደርጋለን። እንግዲህ ሲክ ባር ሲጋ ሰርች እናደርግና ሲክ ይሄኛውን ሰሌክት እናደርጋለን እና ሁለት አይነት ሲክ ባሮች አሉ። አንደኛው ዲስክሪት ነው፣ ሌላው ደግሞ ኖርማል ፕሌን ሲክ ባር ነው። ዲስክሪት ሲክ ባር ማለት ኢንተርቫልስ አሉት። በየኢንተርቫሉ ያው ለተጠቃሚው ምን ያህል እንደጨመረ ኢንዲኬት እናደርግለታለን፣ ወይም ምን ያህል ሙቭ እንዳደረገ ሲክ ባሩ ኢንዲኬት እናደርጋለን። ይህንን ለአሁን እናልፈውና ኖርማሉን እንጠቀም እና ሲክ ባር እንደምታዩት ስላይደር አለው። ይህን ስላይደር ከግራ ወደ ቀኝ ወይም ቨርቲካሊ ፖዚሽን አድርገን ነው ከላይ ወደ ታችም ማድረግ እንችላለን። ለአሁን ከግራ ወደ ቀኝ እናድርገው። እንዴት አድርገን ነው የምንጠቀመው ለሚለው ለምሳሌ ኤዲት ቴክስታችን ቴክስት ሳይዙ እንዲጨምር እንዲቀንስ ሲክ ባሩን እንጠቀምበት። ይህን ለማድረግ ሜን መጀመሪያ ለሲክ ባራችን አይዲ እንስጠው፣ ኤስ ባር እንበለው። ከዛ ሜን አክቲቪቲ ላይ እንምጣና ሬፈረንስ እንፈልጋለን። ኦኬ አሁን ሬፈረንሳችንን ክሬት አድርገናል። ከዛ እንግዲህ ሲክ ባር እንዴት አድርጎ ነው የቴክስቱን ሳይዝ የሚጨምረው ለሚለው መጀመሪያ ኤዲት ቴክስት ምን አይነት ፕሮፐርቲ ያለውን የሚለውን ማወቅ አለብን። ባለፈው ቱቶሪያላችን እንዳየ ነው ኤዲት ቴክስት ሳይዝ ኢንክሪዝ ማድረጊያ ሜተድ ወይም ፕሮፐርቲ አለው። ይህ ማለት እዚህ ጋር መተን ቴክስትን ሰሌክት አድርገን ቴክስት ሳይዝ የሚለውን ፕሮፐርቲ ብናይ እዚህ ጋር ሳይዙን 12 አድርገነዋል። ይህንን በጃቫ እንዴት ነው ኮንትሮል የምናደርገው የሚለው እኔ። ስለዚህ አሁን ሲክ ባር ሊስነር ይፈልጋል። ይህ ማለት ስላይደሩ ፖዚሽን ተቀየረ የሚለውን ለማወቅ ሲክ ባር ሊስነር ሴትአፕ እና ይህ ለማድረግ ሲክ ባር የሚለውን ሬፈረንስ እንጠራና ሴት ኦን ሲክ ባር ቼንጅ ሊስነር የሚለውን ሜተድ ሰሌክት አድርገን ከዛ ኮልባክ ሜተዱን እንጠራለን፣ ወይም የኦን ሲክ ባር ሊስነር ቼንጅ የሚለውን ፋንክሽን እንጠራለን። ከዛ ይህን ለማድረግ ኒው ሲክ ባር አጌን እና ይሄ ሜተድ ሶስት ኮልባክ ሜተዶችን ኦቨርራይድ ያደርግልናል። እኛ የምንፈልገው ኦን ፕሮግረስ ቼንጅ የሚለው ብቻ ነው ለአሁን። ይህን ግን እንዳለ ኤምቲ እንተዋዋለን። ከዛ የኤዲት ቴክስቱን ሳይዝ ቼንጅ ሲያደርግ የሚያደርገው የሲክ ባሩን ፖዚሽን ሙቭ ስናደርግ ነው። ይህ ማለት ከግራ ወደ ቀኝ ሙቭ ስናደርገው ይሄ ፓራሜትር ቫልዩ ይቀየራል። ይህ ፓራሜትር እንደ ቴክስት ሳይዝ ለመጠቀም እንችላለን። ከ0 ወደ 100 ይሄዳል ማለት ነው። ከዛ ይህን ለማድረግ ኤዲት ቴክስት እንልና የኤዲት ቴክስቱን ሬፈረንስ እንጠራና ሴት ቴክስት ሳይዝ የሚለውን ሜተድ ኮል እናደርግና አይ የሚለውን ፓራሜትር እንሰጠዋለን እና አሁን ሲክ ባሩን ከግራ ወደ ቀኝ ሙቭ ስናደርግ የቴክስቱ ሳይዝ ማብሮ ይቀየራል ማለት ነው። ግን እዚህ ጋር እንደምናየው ቴክስት ሲክ ባሩ የሚጀምረው ከ0 ነው። ከ12 እንዲጀምር ከፈለግን ለምሳሌ ይህን ለማድረግ ወደ ኮዱ እንመለስና ልክ አፕሊኬሽናችንን ራን ስናደርገው የሲክ ባሩ ፖዚሽን እንዲቀየር ወዲያውኑ እዚህ ጋር መተን ባር ሴት ኦን ፕሮግረስ የሚለው ሜተድ ጠርተን የሲክ ባር ስላይደሯን ፖዚሽን 12% ላይ እናደርጋታለን ማለት ነው። ይህንን እዚህ ጋር 12 እንበለው። ከዛ አሁን ማድረግ ያለብን አፕሊኬሽናችንን ራን ማድረግና ሲክ ባር ፖዚሽን እንደሚቀይርና እንደማይቀይር እናያለን ማለት ነው። እንዲሁም ከፈለግን የሲክ ባር ፖዚሽን ከ0 ከሚጀምር ከ12 እና እንዲጀምርና ማክሲመም ደግሞ እስከ ሳይዝ 32 እንዲሄድ ከፈለግን ይህን ለማድረግ ሲክ ባር ዳት ሴት ሚኒመም ሴት ምን የሚለውን 12 እናደርገዋለን። አንፎርቹኔትሊ አሁን የምጠቀሙ ኤፒአይ ሌቭል 15 ስለሆነ ይህንን ሜተድ መጠቀም አልችልም። ግን ይህን ለመጠቀም ኤፒአይ ሌቭሉ ኮንዲሽን አለ። ይህን ለማድረግ የኤፒአይ ቢውልድ ቨርዥኑን ቼክ ማድረግ እንችላለን። ቢውልድ ቨርዥን ኦፍ ኤስዲኬውን ከኤረሩ እንደሚለን ሪኳየር የሚያደርገው ኤፒአይ ሌቭል 26 ነው። ስለዚህ 26 ከሆነ ይህ ለማለት ቢውልድ ቨርዥን ኮድ በስም ነው እዚህ ጋር አይ ቲንክ 26 ሎሊፖፕ ነው አይደለም፣ ወይም ባጭሩ 26 ማለት እንችላለን። ከሆነ ይሄ ራን ያደርጋል። አለበለዚያ ሴት ይሄ ደግሞ ካልሆነ ይህንን ፕሮግረስ 12 እንለዋለን። ከዛ እዚህ ጋር ይህንን ዲሊት ማድረግ እንችላለን። ከዛ አፕሊኬሽናችንን ራን አድርገን ቴክስቱ ሳይዝ እንደሚጨምርና እንደሚቀንስ አፕሊኬሽኑን ራን ለማድረግ እንዳየነው በፊት የቪዲ ማኔጀርን እንጀምራለን። እንደምታዩት አፕሊኬሽናችን ቢውልድ አድርጎ ራን አድርጎታል አንድሮይድ ቨርቹዋል ማሽን ላይ። ይህ የምታዩት ሲክ ባር ነው።
ባይ ዲፎልት የጀመረው ፕሮግረስ ፖዚሽን 12 ላይ ነው እና ሲክ ባርን ስላይደሩን ሙቭ ባረገው የቴክስቱ ሳይዝ ይጨምራል። ቴክስቱ ሳይዝ በጨመረ ቁጥር የቴክስት ኤዲትም ሳይዝ አብሮ ይጨምራል። ቴክስቱ ሳይዝ በቀነሰ ቁጥርም እንዲሁ። ይህንን አቮይድ ማድረግ ያለብን ኤዲት ቴክስት ፊክስ የሆነ ፖዚሽን እንዲይዝ ማድረግ ነው። ይህን ለማድረግ መጀመሪያ እናቁመውና ወደ ኤዲት ቴክስት እንሄዳለን። ኤዲት ቴክስት ጋር እንመጣና ራፕ ኮንተንት የሚለውን ፕሮፐርቲ እንቀይረዋለን። ይህ ማለት ሀይቱ ፊክስድ የሆነ ሀይት እንዲኖረው ይህንን ቁጥር እንስጠው። ለምሳሌ 300 ዲፒ 3000 አይደለም 300 አይ ቲንክ 200 በቂ ነው። ከዛ አፕሊኬሽናችንን ራን እናርገው። እንግዲህ እንደምታዩት አፕሊኬሽኑን ራን ስናርገው ይህን ይመስላል። ምንም ለውጥ የለውም ከበፊቱ ጋር። አሁን ስላይደሩን ሲጨምረው ሳይዙን ቴክስት ሳይዙ ብቻ ነው የሚጨምረው፣ ቴክስት ኤዲተሩ ወይም ኤዲት ቴክስቱ አይደለም። እና እዚህ ላይ አሁን አፕሊኬሽን ራሽ አረገ። ከእንደገና ራን ላርገው። እና አሁን ቴክስት አድ ባረግ ለምሳሌ ዝም ብለን እና ሳይዙን ብንቀንሰው ሳይዙ እንደዚህ ይቀንሳል፣ ብንጨምረውም ይሄን ያህል ይጨምራል ማለት ነው። የስላይደር ጥቅሙ ይሄ ብቻ አይደለም። ለምሳሌ የሙዚቃ አፕሊኬሽን ቢኖር ስላይደሩ ሙዚቃው ጀምሮ እስኪጨርስ አብሮ ሙቭ ያደርጋል እና ለተጠቃሚው የሙዚቃውን ምን ያህል ጊዜ እንደሚፈጅ ሊነግር ይችላል። እንዲሁም የመሳሰሉትን ድምፅን ለመቀየር የመሳሰሉት ጥቅም ላይ ማዋል እንችላለን። እና ይህ ትንሽ ምሳሌ ነው እንዴት አድርገን አንድሮይድ ሲክ ባርን መጠቀም እንደምንችል የምናይበት ማለት ነው። በሚቀጥለው ቱቶሪያል ደግሞ እንዴት አንድሮይድ ፒነር ወይም ሌላም ስሙ ካምቦ ቦክስ እንደምንጠቀም አንድሮይድ ላይ እናያለን።